ይስጥልን እንደምናላችሁ ሰላም ነው ወይ? ዛሬ ለናሳያችሁ የፈለግነው በብዛትም በከፊልም ማከፋፈል የምትፈልጉ የ40 ምንጭ ሙዝ በብዛት እኛ ጋር ይገኛል። እንግዲህ ፕሮሰሱን ከዛ መጥቶ ከጭነት ወርዶ እንዴት አርጎ ለገበያ እንደሚቀርብ ላሳያችሁ ነው። ይሄ ስታ ልክ ማታ ላይ ሙቀት እንዲያገኝ ይደረጋል። ክፍሉ ተዘግቶ ማለት ነው። ይሄ ማቆያ ክፍል ነው። ማታ ላይ በቡታ ጋዝ ተደርጎ ሙቀት እንዲያገኝ ይደረጋል። ከዛን ይታፈንና ለአንድ ወይ ሁለት ቀን ከቆየ በኋላ ወደዚህ ይመጣና ይደረደራል። ይሄ ደግሞ የሚደረደርበት አልጋ የሚመስሉ በርብራብ የተሰሩ ከእንጨት የተሰሩ ርብራቦች ናቸው። በሱ ላይ ይቆያል። ከዛ በኋላ እንግዲህ እንደዚህ በዚህ በምታዩት መልኩ ታሽጎ ወይ ደግሞ በጋዜጣ ተጠቅልሎ አሁንም ሙቀቱን ቴምፕሬቸሩን ሳይለቅ መጨረሻ ላይ እንግዲህ በዚህ የበሰለ ሙዝ እናገኛለን ማለት ነው። እንግዲህ ማከፋፈል የምትፈልጉ እንደገናም ደግሞ በብዛትም በኪሎም መውሰድ የምትፈልጉ ደውሉልን። መገኛችን ቱሉ ዲምቱና ገላን አካባቢ ላይ በብዛት እንትን ማለት ትችላላችሁ ማለት ነው። የሙዝን ጥቅም እንግዲህ ከሞላ ጎደል እዚህ ጋር